ሰላም ጤና ይስጥልኝ። እንደምን አላችሁልኝ ውድ የአዲስ ሸገር ቲዩብ ቤተሰቦች። ዛሬም እንደተለመደው አሪፍ ነገር ይዘን መጥተናል። መቼም ሁሉም ሰዎች በፍቅር ጨዋታዎች ወንዶች መነካት ስላለባቸው ዋና ዋና ቦታዎች ማወቅ የማይፈልግ ሰው የለም። ተከታተሉን። አዲስ ሸገር ቲዩብ በዚህ ቪዲዮዋችን ለሕፃናት የማይሆን ስለሆነ ይህንን አስተማሪ ቪዲዮ ለአቅመ ፍቅር ግንኙነት ያልደረሳችሁ ባትሰሙት እመክራለሁ። ለመጀመሪያ ጊዜ ወደዚህ ዩቱብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁልኝ። ሰብስክራይብ አድርጉ፣ ከዛም የደውል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ እንድታበረታቱኝ ላይክ በማድረግ ትንሿን ቻናሌን እንድታሳደጉልኝ አስታውሳችኋለሁ። ብቻ እስቲ ቀለል ያለች ስንት እናድርገው፣ በዚህ 5000 ላይክ አንዳችሁም እንዳቀሩ የሚለውን ጥሪ አቀርባለሁ። አዲስ የሆናችሁ ካላችሁ ደግሞ ለዚህ ቻናሌ ሀይ ሀይ እንድትሉኝ ኮመንት ላይ ሀይ ዴቭ፣ ሀይ አዲስ በሉኝ። ምርጥ ቤተሰብ ሳይንሳዊ ወይ ደግሞ በተለያዩ ጥናቶች የቀረበ በዴቭ ሳይንሳዊ መረጃዎች የማቀርብላችሁ ፕሮግራሜ ነው። በተለያዩ ቪዲዮዎቼ በቻናሌ ፍቅርን ማጠናከር ለሚቻልባቸው መንገዶች አቅርቤላችኋለሁ። በዚህ ቪዲዮ ብዙ ስላልተወራላቸው በፍቅር ጨዋታ ሊነኩ ስለሚገባቸው የወንድ ልጅ አስለምላሚና አስማጭ ቦታዎችን አቅርቤላችኋለሁ። ያው በአልጋ ጨዋታ ላይ ፍቅረኛሞች ወይም ባለትዳሮች የጋራ ደስታን ባለማጣጣማቸው ምክንያት ለፍቅር መበጥበጥ፣ ለትዳር መፍረስ ሲዳረጉ ይታያል። ይህ እንዳይሆን ተፈጥሮ የለገሰችንን ሚስጥር በማወቅ ደስታችንን መጨመር እንችላለን። መነካካት የፍቅር ህይወት ቅመሞች ከሚባሉት ውስጥ ይጠቀሳል። በተለይ ይህ የወሲብ መቀዛቀዝ እየታየባችሁ ላላችሁ ተጣማሪዎች በጣም ጠቃሚ መረጃ ነው። ወንዶች እንደሚታወቀው ወደ 16 የሚሆን ወሲባዊ ቦታዎች አሉ ሰውነታቸው፣ አካል ክፍሎቻቸው ላይ። እናንተ ምናልባት ማታቋቸው ከነዚህ መሀል በትንሹ 10 ይሆናሉ ብዬ አስባለሁኝ እና በጣም በጥንቃቄ እንድታዳመጡኝ ፈልጋለሁ። እነዚህ ክፍሎች በፊት ለፊትና በጀርባ በኩል ያሉ ስለሆኑ መጀመሪያ በፊት ለፊት በኩል በወንዱ በፊት ለፊተኛው ሳይድ ላይ ከሚታዩት አካላዊ ስንጀምር የመጀመሪያው ወንዶች በጣም ወሲባዊ አክቲቭ የሚሆኑበት ሲነኩ በጣም የሚደሰቱበትን የሰውነት ክፍል በፊት ለፊት በኩል ያለውን የፀጉራቸውን ክፍል ነው። ከአናታቸው ወደ ግንባራቸው ቦታ ማለት ነው። ይሄ ብዙ ጊዜ ሴቶች የወንዶችን ግንባር በሚስሙበት ሰዓት በከንፈር ለከንፈር መሳሳም ጊዜ የሚነካኩበት ጊዜ፣ ወንዶች ብዙ ጊዜ ይህንን ቦታ በሴት ግንባርም ሆነ በእጇ እንዲነካ ይፈልጋሉ። ምናልባት ቼክ አድርጋችሁት ላይሆን ይችላል፣ ግን በቀጣይ የፍቅር ግንኙነታችሁ ጊዜ አብራችሁ በምትሆኑበት ሰዓት ወንዶቹን ወደ ፀጉራቸው መጀመሪያ አካባቢ በግንባራችሁ ላይ በምትስሟቸው ጊዜ የሚያሳዩትን ፊድባክ በማየት ማረጋገጥ ትችላላችሁ ማለት ነው። ሌላኛው በጣም ወሲባዊ የሆነና ወንዶች በጣም የሚወዱት የሰውነታቸው ክፍል ከንፈራቸው ነው። ከንፈር እንደሚታወቀው ከሴት ልጅ ይልቅ ወንዶች በጣም የሚወዱት አይነት የፍቅር መግለጫ አካል ነው። እስፔሻሊ ሴቶች በከንፈር ለከንፈር መሳሳም ላይ ብዙም ስሜታዊ ላይሆኑ ይችላሉ። ምናልባት የወንዱ እጅ የሰውነቷን ክፍል በሚነካካበት ሰዓት ይበልጥ ስሜታዊ ሊሆኑ ይችላሉ እንጂ በከንፈር ለከንፈር መሳሳም ሴቷ በትንሹ በስሱ በምትስምበት ሰዓት ቀጥታ የወንዱ የወሲብ ክፍል የመነሳሳት ወሲባዊ ፍላጎት ይጨምራል ማለት ነው። ስለዚህ ወንዶች ሁለተኛውን የሰውነታቸውን ክፍል ወሲባዊ ፍላጎቶችን የሚጨምረውን ከንፈር ነው። ሶስተኛው ብዙ ወንዶች ላይ ባይሆንም ከወንድ ወንድ የሚለያይ ነው፣ ጡት ጫፍ ነው። ወንድ ራቁቱን ሆኖ ከሴቷ ጋር የሚያደርገውን መሳሳም ላይ ሴቷ የወንዱን የጡቱን ጫፍ በምትስምበት ሰዓት በጣም ከፍተኛ የሆነ ስሜት ውስጥ እንዲገቡ ይረዳዋል። ይህንን ነገር ቤዚካሊ ወሲባዊ ግንኙነት ላይ ስትሆኑ ብታረጉት መልካም ነው። ሌላው በእጅ የሚነካ የወንድ የሰውነት ክፍል ነው። በሆድ አካባቢ ያለችውን እምብርት በጎንና በጎን ያሉት ኤሪያዎች ላይ በምትሳሳሙበት ሰዓት ሴቶች እጃቸውን ብታረጉ ወንዱ ደስ የሚል ስሜት እንዲሰማቸው ያደርጋል። ከዚህ በተጨማሪ እንደ ዴል ሮናልዶ ዘገባ ወንዶች
ጉንጫቸውን መዳሰስ ጥሩ ስሜት እንደሚፈጥርላቸው ተናግሯል። ይህንን ማድረግ ነጥብ ሊያመጣ እንደሚችል ማየት ይቻላል። ሌላኛው በጀርባ ያሉ የወንዱ ስፓቶች ናቸው። እነዚህ ስፓቶች ስፔሻሊ ኢሮዲናይዞን በመባል ይታወቃሉ። እነዚህን ነገሮች ማሳጅ በመታረግበት ሰዓት የምትነካቸው የሰውነቶች ክፍሎች ናቸው። በጣም ሴንሲቲቭ እና ወደ ወሲባዊ መነቃቃት የሚነሳበት ክፍሎች ስፔሻሊ በጀርባ በኩል ነው ያሉት። እነዚህ ነገሮች በጣም በጥንቃቄ ነው ማድረግ ያለብሽ። የመጀመሪያው ከጆሮ በስተጀርባ በኩል ያለው የአካል ክፍል ነው። ይሄ ብዙ ጊዜ ሴቶች ወንድን በደረቱ ካስተኙ በኋላ ጀርባው ላይ ቁጭ ብለው ማሳጅ በምታደርጉ ሰዓት ስፔሻሊ ባለትዳር ከሆናችሁ ጠጋ ብላችሁ ወደ ጆሮ እንደምትወዱት መንገርና በጆሮ ጀርባ ላይ ያለችውን ክፍል ቀስ አርጋችሁ በምትስሙበት ጊዜ ወንዱ በጣም ከፍተኛ የሆነ ወሲባዊ ግንኙነት ከማድረግ በማይተናነስ መልኩ ደስታው እጥፍ ይጨምራል። ሌላኛው በፀጉሩ መጨረሻ በኩል በጀርባ በኩል ስለሆነ ማለት ነው። በፀጉሩ መጨረሻ በኩል ያለችዋ ጎድጓዳዋ ቦታ ላይ ሴቶች በአፍንጫችሁ እሷን ቦታ በምትነካኩበት ሰዓት የተወሰነ ጸጥ ባለ ኢንቫይሮንመንት ላይ እያንሾካሾካችሁ እንደምትወዱት በጣም በዝግታ ድምፅ እየነገራችሁ ጀርባው ላይ ያለችውን ጎድጓዳዋን ቦታ በአፍንጫችሁ በምትነካኩበት ሰዓት ጀርባውን በምትስሙበት ሰዓት ይህም ቅድሙ በማይተናነስ መልኩ ወንድ በከፍተኛ ደረጃ ወሲባዊ ስሜት ይቀሰቀሳል። ሌላኛውና በጣም ሴንሲቲቭ የሆነው የሰውነቱ ክፍል ማጅራቱ ነው። ወንዶች ማጅራታቸው ላይ ብዙ ጊዜ አያስነኩም፣ የታወቀ ነው። የተወሰነ መሳቀቅና የመምራት አይነት ስሜት ይሰማቸዋል። ይህ ነገር ግን በተቃራኒ ጾታም ሆነ በመሳም ስፔሻሊ በመሳም በከንፈር በሚሆንበት ሰዓት በጣም ወንዶች ደስታቸው እጥፍ ይጨምራል። ይህንን ነገር በፊት ለፊት በኩልም ከንፈር ለከንፈር መሳሳም እያደረጋችሁ አክሰስ ማድረግ ትችላላችሁ። እጃችሁን በጣም ስላይትሊ ጉልበት ባልተሞላበት መልኩ ቀስ አርጋችሁ ማጅራቱ ላይ በማስቀመጥ ወደ ላይ ወደ ታች በማንቀሳቀስ ወንዱ በጣም ደስ የሚል መሳሳም እንደሚፈጽም ማድረግ ትችላላችሁ። ሴቶች ስፔሻሊ ከዚህ ጋር ተያይዞ ጀርባው ላይ ከታች በኩል በወደ መቀመጫው ዝቅ ብሎ ጎድጓዳ ቦታ አለች። ብዙ ጊዜ ሴቶች ላይ ዳርና ዳር ላይ እንደ ዲምፕል አይነት ምልክት ይሰራል። እሱ አካባቢ ያለውን የወንዱን ኤሪያ ራሱ ስፔሻሊ ቆሞ በምትሳሳሙበት ሰዓት እጃችሁን እዛ ቦታ ላይ ደገፍ አድርጋችሁ በምትይዙበት ሰዓት ወንዱ እጅግ በጣም ደስ የሚል ዓለም ውስጥ እንዲገባ ያደርገዋል። ሌላኛው እጅ ነው። እጅ እንደሚታወቀው የወንዶች እጅ በጣም ሴንሲቲቭ ነው። ለዛም ነው በመሳሳም ጊዜ የሴቷን ሰውነት ቶሎ ብለው የሚነካኩት። በእጃቸው በኩል ደስታን ስለሚያገኙ ነው። በዚህ ጊዜ ሴቶች ወንዶችን ለምሳሌ አውራ ጣቱን መሳም ሊሆን ይችላል። እጃቸው በምትስሙበት ሰዓት ሚስ አርጋችሁ ከሆነ የወንድ ዕቃ በቀጥታ ነው የሚነሳው። ይህ በጣም ወሲባዊ የሆነ የሰውነት ክፍሉ ነው። ስፔሻሊ ሰዓት በሚያደርግበት በውስጠኛው በኩል ክፍሉ ማለት ነው፣ መዳፉ ባለበት ኤሪያ ላይ በምትስሙበት ሰዓት ወንዱ በጣም ከፍተኛ የሆነ ለእናንተ ያለው ቦታ እጅግ በጣም ይጨምራል። ሌላኛውና በጣም ሴንሲቲቭ የሆነ የታፋው አካል ነው። ይህን ነገር ብዙ ጊዜ ሴቷ ጎን ለጎን ተቀምጠው ፊልም እያዩ ሊሆኑ ይችላሉ። እጇን አሳልፋ ታፋው ላይ ማሳጅ በምታደርግበት ሰዓት ወንዱ ከፍተኛ የሆነ ወሲባዊ መነሳሳትን ሊያሳይ ይችላል ማለት ነው። ይህን ነገር ብዙ ሰዎች ይጠቀሙበታል። ስለዚህ ሴቶች እነዚህን ነገሮች በደንብ ተግባራዊ በማድረግ ወሲባዊ ግንኙነታችሁንና በሁለታችሁ መሀል ያለ የፍቅር ግንኙነታችሁን በጣም በደስታ የተደገፈ እንዲሆን ይረዳችኋል። ቪዲዮ ከተመቻችሁ ላይክ በማድረግ እንድታበረታቱኝ አስታውሳችኋለሁ። አዲስ የሆናችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁ። ባይ ባይ።